የማህበራዊ ሚዲያ ዲዛይነር እና የዲጂታል ኢኮኖሚ ምሁሩ ዶክተር አብዮት ባዩ አሸባሪ ህወሓት በጦር ግንባር እየተሸነፈ በመሆኑ ሌሎች የማደናገሪያ አማራጮችን እየተጠቀመ መሆኑን ገልጸዋል። በመሆኑም አሸባሪው ኃይል በግንባር እየደረሰበት ያለውን ሽንፈት በማህበራዊ ትስስር ገጾች አባስቶ በማቅረብ ህዝብ ለማደናገር እየሞከረ መሆኑን የተናገሩት ከጥላት የሚሰነዘረውን የተዛባ መረጃ ጦርነት በአንድነት መዋጋትና እውነትን በተለያዩ አጋጣሚዎች በማሳወቅ ለሀገራችን ህልውና አብረን ልንቆም ይገባልም ነው ያሉት። ጥላት የሚዋጋው ግንባር ላይ ብቻ አይደለም። በተለይ የሰው ስነ ልቦና ላይ ጫና በሚያደርሱ ሁኔታዎችና አስቀድሞ እንዲፈታ ወይንም እንዲፈረከረክ በማድረግ በህዝቡ ላይ ከፍተኛ ጫና ያደርጋል እና ባለፉትም ጊዜያቶች ከጦርነቱ መጀመር ጀምሮ ያየነው ይሄ ነው። አንደኛ የሆነውን ያልሆነውን ነገር ሆነ በማለት የአካባቢ ተይዟል፣ እዛ አካባቢ እንዲተደርጓል፣ እከሌ ከዳ የመሳሰሉ ነገሮች እና ተስፋ መቁረጥንና ሰው ራሱን እንዳይከላከል የሚያደርጉ መረጃዎችን በብዛት በማካሄድ እና የተዛቡ ነገሮችን በማስተላለፍ ትልቅ ተጽዕኖ ያመጣል። አንዳንድ የውጭ መገናኛ ብዙሃንም ኢትዮጵያን በሚመለከት የሐሰት መረጃ በማሰራጨት ላይ መሆናቸውን የጠቀሱት ዶክተር አብዮት ለሀገራችን ሉዓላዊነትና ጥቅም ሁላችንም መከታና ጠበቃ ሆነን መገኘት አለብን ብለዋል። በርካታ ሰራዊት በፌክ አካውንት እንዲኖራቸው በማድረግና በተለያዩ ብሔር ብሔረሰቦች ስም የሚያመለክቱ ስሞች እንዲኖራቸው በማድረግ የተጻራሪ መረጃዎች እንዲተላለፉ ማድረግ የእርስ በርስ ግጭቱን በማድረግ ወገንን የማዳከም ስራዎች ናቸው። እነሱንም በስፋት ሲደረጉ ነበረ። አሁን ደግሞ በግንባር ያለው ድል እያጣ ሲመጣና እየተሸነፈ ሲመጣ ይሄኛውን የሶሻል ሚዲያው ምህዳር በሰፊው መጠቀሙ አይቀርም። አንዳንድ ሁኔታዎችም የሚያሳዩት ይሄ ነው። የኢትዮጵያ ሕዝብ በሀገሩ ጉዳይ አብሮ የሚቆምበት ወሳኝ ጊዜ አሁን በመሆኑ በሁሉም ግንባር አሸናፊ ለመሆን እንዘጋጅ ሲሉ ዶክተር አብዮት ጥሪ አቅርበዋል። ሌሎች የምናውቃቸው ሰዎች እንኳን ለጥፎ ብናይ ይህን መረጃ ከየት ነው ያመጡት? ምንጩ ከየት ነው? ባካፍለው ሼር ባረገው ለወገን ይጠቅማሉ ወይ? ግንባር እየተፋለመ ላለው ሰራዊታችን ድጋፍ ያደርጋሉ ወይ? ለሀገራችን ድል ይበጃሉ ወይ ብለን ማመዛዘን ይጠበቅብናል። ሁለተኛው ያየነውን ነገር እንግዲህ የሶሻል ሚዲያው አንዱ ነገር ምንድን ነው? በሶሻል ሚዲያው ላይ ካየነው በኋላ ሄደን የምንናገረው ነገር ነው። ልክ እውነት መስለን የምንናገረው ከሆነ ይሄ ነገር ወሬውንም ያባዛዋል። በተጻራሪ ጎራ የቆሙ ኃይሎች ደግሞ ያሰቡት እንዲሳካ ምቹ ድል ፈጥረላቸዋል። ስለዚህ ያልተረጋገጠና ምንጩ ያልታወቀ ዜና ሌሎችም ባለመንገር ጭምር ልንተባበር ይገባል። በተለይ በዚህ ወሳኝ ወቅት ላይ